የዳጊ ሰዓት ነው። ዳጊ በከተማው ላይ እየተዛወረ ብዙ ነገር ነው የሚሰራው። ግን ሀሜት አያርግብኝና ትንሽ ብናማ ወደ ሲለኝ ሀሜት አያርግብኝና ተብሎ ነው ሀሜት የሚጀመረው። የሚጀምረው ማ እንደዛ ነው። እሺ ምን ልትለው ፈለግ ዳጊ? በሌለበት ጠፍቷል። ምን አስቡ ነው? አንቺ አንቺ ራሱ ተባበሪ እንጂ እንዴ። አንዴ ጀመርኩልሽ አይደል እንዴ? ማለት የምትፈልጊ ነገር አይጠፋም። እኔ አንዳንድ ነገር ባልል ይሻላል ብዬ ነው እኔ እንጂ እሱ ነገር ላውራው እንዴ? አዎ በይው ልበለው። ተጀመረ እኮ ኬት እንደሚመጣ አላውቅም እኮ ብዬ ነው ዳጊ። እሱ ነገር ተይ አስቸጋሪ ተው። ብቻ የሆነ ነገር ጀምሮ ይሆናል። እስኪ ይመጣል፣ እንጠብቀዋለን። ሲጠበቅ የለም። በዚህ ሳምንት የዳጊ ፕሮግራም የለም። በቃ የለም ማለት ነው። ሀሜት ውይ ሀሜት ዳጊ እድሜ ረጅም ነው አይደል? ልክ ሳነሳ ነው የመጣው። እሷንም አስደመርካት። አይ ስምን ሳነሳው በበ እኔ ምንም አላልኩም ዳጊ። ሰምታል። ባይመቸው ነው ያልኩት። ምንም እኮ ማማት አልቻልንም። በዚህ ጋርም ተመጣብናል። እኛ ጋር እኔ በዚህ ጋር እየጠበቅኩ ነው። ገና እንዳየር ወለድ ከላይ ነው የምመጣው። ወደ እነሱ እመለሳለሁ። እናንተ ደህና ናችሁ? እንዴት ናችሁ? ሰላም ነው? አንድ ደህና እሷ ብቻ ነበረች። እሷንም ሀሜት ከተባት። እኔ ምንም አላልኩም ዳጊ። አሁንም ሳምንት ነጠላ አስለብሰህ እንዲህ መቋጨት ነው የሚጀምሩት። እኔ ቋጨው እኮ ባለፈው። እኔ ምንም አላልኩም። ደህና ሰው አልነበረሽ? እነሱ ይመስክሩ። እንትን ነው እኮ ሀሜት አያርግብኝና ብለን ስለጀመርነው ሀሜት አይሆንም ብለን ሀሜት አያርግብኝና እንትና ብለን ጀመርነው። ለማንኛውም ምን የጠፋው? አዎ ትንሽ ጠፋሁኝ። ግን የጠፋሁበት ምክንያት አሪፍ ስራ ይዤ ለመምጣት ብዬ ነው። በቃ ቆንጆ ደስ የሚል ስራ እና ሉላንም እንደዚህ ነው የምሰራው ብዬ ለማሳየት ሁን የራሴ ቸኩ እያለሁ። ግን ምንድን ነው ዳጊ? ሉላ ይመስል የዛሬ የሰራሁት ንገረ ሆጆ ለአንቺ ይደውላል። ለእነሱ ንገራቸው። እኔ እንትን እነሱማ ይኸው ያዩታል። ላዩት ነው ላዩት። ዳጌ ቤዝዬ የእኔ ቆንጆ ደህና ነሽ? እንዴት ነህ? ደህና ነህ? ታስጠብቂኝ ነው ቀድቼው እራሱ። ቴንክ ዩ። ቺርስ። እንዴት ነሽ? መች ፈለከኝ? ሰላም ፈለከኝ? እንዴት ነህ? ሰላም ነህ? ሰላም ጤና ያቺ ባለቤት ደህና ናት? ከሱም ብሶ ቆይ አላወከኝም። ትጨቀጭቃለች ትጨቀጭቃለች። ምን አባት ያርጋት? ያው እንግዲህ ፍታትና እኔን አግባኛ አግኝቼ ነው። ለምን አሁን ነው ማግባት ፈልጓለች? ለምን አሁን አይሆነ አንተ ሞቅ ሲልክ እኮ አገባሻለሁ ትለኝና በማግስቱ ትረሳዋለህ። ያ ነው ችግር። ያው ነው ትንሽ ደመቅ ስትል ዛሬው ነው ካልተጋባን ብለህ ሴትዮዋ ያማታል እንዴ? በእናትሽ ያማታል እንዴ? በእናትሽ አስቸገረችኝ እኮ። መዝናናት እራሱ እኮ አልቻልኩም። ከጓደኞቼ ጋር ሆኜ መዝናናት አልቻልኩም። እዛ አንቺን ከመሰለች ጋር አስቢ። ፊት ሰጣት እኮ ነው። ለምን ፊት ትሰጣታለህ? የምን ፊት? ለእሷ ነው ፊት የምሰጣት? አጠናጋት። አጨማልቃት ነው እባክህ። ስታይ እኮ ገና ሽንቷ ነው የሚመጣው። ጭራሽ ማምሻችሁ ሳያንሳችሁ ስልክ አለማንሳት።
አጫማል ካታል ከቤት አትጣምሳ አው ቱዝፋን ኪቢያን ተለውሳ ሻሽዋን አስራ ግን ያንን ካልሽዋን ታረጋለች ጋቢዋን ታረጋለች ነገር በልታ ነው የምትጠብቀኝ ምንድነው? አንቀጠቅጣታለሁ ስትላል ነበር እንዴ? ምን ታመጣለች እያልካል ነበር እንዴ? ምን ታመጣለች እያልከኝ አልነበር እንዴ? ምንም አታመጣም እያልክ ነበር እኮ። ምን ቦቅቧቃ በል እሺ፣ ለማንኛውም እቃ እንዳስረሳ እየተንቀዘቀስኩ ምንም አታመጣም እያልካል ነበር እንዴ? አንቀጠቅጣታለሁ እያልከኝ አልነበር? ያልሰማሽም ባትሆን ይበናች ማሪ ሰላም ገባ? ምን አገባሽ? ሰላም ቢገባ ባልገባ አንቺ ምን አገባሽ? ገደል ግቢ። ሁለተኛ እንዳትደውይ ቤት ደርሻለሁ። አታድርም ነበር? የት? እዛው በመሻበት እና ሉጣ ናቁጭ በል። የት ነበርክ? ማለት መቼ? አሁን ዛሬ? የት እንደነበርክ ብቻ ንገረኝ። ዴቭ ጋር ነበር። ደውልለት። ሪፖርት የሰራ ልኮ ነሽ? ደውልለት እና ላውድ ስፒከር ላይ አድርገው መስማት እፈልጋለሁ። ዚኔ ማር ቤሳት ሰውስኪ ሰዓቱ እንዴት ነው? ቤሳ ሰው ቤት የሚደወለው? ደውልለት መስማት እፈልጋለሁ። እንጃ ካርድ ያለኝ አይመስለኝም። ላውድ ስፒከር ላይ አድርገው። ኔትወርኩ አይሰራም። ይሄ ደግሞ ምን ሆኖ ነው ከመሸ የሚደውለው? ሄሎ ወንድሜ፣ ወንድሜ፣ ወንድ ልጅ። አ ወንድሜ፣ ወንድ ልጅ። አሀ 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 ወንድሜ፣ ወንድ ልጅ። ባለቤቴ አጠገቤ ስለሆነች ስልኩም ስፒከር ነው። ሃሎ ወንድሜ፣ እንዴት ነው ወንድ ልጅ? ምንድነው ወንድሜ፣ ወንድ ልጅ? አደኛ ልጅ የት እንደነበራችሁ ጠይቅልኝ። ወንድሜ እንዴት ነው? መብራት መጣ እንዴ? መብራት መጣ። ምን ስትሰሩ አመሻችሁ? ያው ከተመዳየው ነው። አንዴ ይመጣል አንዴ ይሄዳል። አሁን ግን አለ።
አሁን አለ አይሽ መብራት በጣም ረብሾ ነበር እየመጣ እየሄደ እየመጣ እየሄደ ስራችን መስራት አቀተን እኮ እንዴ አስቸገረን የት ነበራችሁ ሴቶች ነበር አብራችሁ ምን እየሰራችሁ ነበር እሱ ብቻ ጠይቅልኝ ስፒከር ለርግና ጠይቅልኝ የምን ሴት አረ ማን ሴት የለም ወንድሜ ወንድሜ ቦስ ደወለልኝ እንዴ ቦስ ደወለ እንዴ ታዲያ ይገርማል እንደውም ሪፖርቱን መጨረሻችን ነግሬው በጣም በጣም ነው የተደሰተው አረ እንደውም የሆነ ሽውት ነገር ታጥብሉ ሁሉ አቀረብ ዝብረሽ ቆሮ በባዶ ሜዳ ዝብረሽ ቆሮ በተረጥሪ ግዴ ዝብረሽ በባዶ ሜዳ እንዴ አላልኩሽ እንዴ እኔ አላሳዝንሽ እንዴ አታዝኝልኝም እንዴ እንዴት እኔ እንዴት ከማንም ሴት ጋር ተጠረጥሪኛለሽ እንዴት እኔም በሴት ተጠረጥሪኛለሽ ታዲያ አመሻለሁ አታስቢ እቆያለሁ ለምንድን ነው ያላልከኝ አይደለም እንዴት እኔም በሴት ተጠረጥሪኛለሽ አሁን ከሴት ጋር እኔም አንተ እኔ ወንድ ባልሽም ወንድሜ እቺ ምንድነው አባቴ ነገሬ ላይ ቁርስ መጋብዝ ወንድሜ ወንድሜ ምን ይመስላል ቁርስ መስጠት መጋብዝ ደስ ብሎኛል ወንድሜ በጣም ደስ ያለኝ አኮራኝ ቆንጆ ቆንጆ ዜና ያሰማኝ ወንድሜ እሺ በቃ እሺ ስልኬም ቻርጅ የለውም በቃ ነገ እንደዋል ነገ እንገናኛለን ሰላም ደሩሽ ቻው አንቺ እኔ በሴት ተጠረጥሪኛለሽ እኔ አንድ 80 ባልሽን ውዱ ባልሽን እኔ ኩነ ታዲያ እኔ ምን ላይ እንዴ አንዲት በሴት ጉዳይ ላይ ተጠረጥሪኛለሽ ለካ እኔ የምጠረጠር ሰው ነኝ እኔ ተጠረጠራለሁ ያው በሴት አንቺ የመሰለሽ ሚስት ቤት ያስቀምጬ እኔ በሴት የምጠረጠር ሰው ነኝ እድሜ ለምን አልነገርከኝም ታዲያ እኔ እንዴት ነው የምጠረጠረው እንዴት ስንጠረጠር ይችላል ለካ ጠርጥረሽኝ ነው ጠርጥረሽኝ ነው ለካ መጠርጠርም ጀምሬያለሁ ወይ ይግቡ ክፍት ነው እንዴት አመሻችሁ ምን ሆነ ነው ስደውል አታነሳም ስደውል አይሰራም ማን ልበል እኔ የቤት እስኪ እንትን ከቀበሌ ቀን ደውሎልኝ ነበርና እና መጣሁ ቀበሌ ከፔንሲዮን ነው